بجيتها بيسوس كريستوس أنا بالله تنبيته ملكاس مرافسوس كتر عصر سدست بزيان جيزي اكزيابيرن يمي فروس هووش ارس برسات شو تنقاقر اكزيابير عدام متى سمات اكزيابير عدام متى سمات شو اكزيابيرن لمي فرونا سمون لمي اكبرو بأرسو فيت يمتا سبيا متصحف تصحفه أنا بمسر عبت كأن النرسو يجزا جنزبي هنا اللويلة لجزيابي هرتز أباعوت عباتي مياجل الجلو اللجون اندمي تهدك هلو أنا متهدك أتشوالو بزيام جزيم اندقنا بس عادك قلنا بهاتي عتنيا ومكاكل اجزيابي هرم بمياجل الجلو النا بمياجل الجلو مكاكل يالون ليونت تايا الله أتشو يجي تاسم بروكي هون كتتا ودك قالو حساب نميهنو تميتا ملكي اسم راسوس كتر عصر سدس بزيان جزيم بلون مي جمرو بيتين يوم جيزي ماشي نو اكزيابير عملاك اندى زيهالو بزيان جيزي نو اكزيابير يهنن يتناقرو ويم دمو اكزيابير عملاك بكدوس قالو لاي ايه يسفر اللي بزيان جيزي ماشي تنش سلا ملكياس عندان دو نگرو چي يتناقرن انهيد تنبيتا ملكياس انگديه عرات مراف سلالوت كا متصحفو فوليوم يتنسا كماينر بروفيتس مكاكل نو ميمت دبو ليلا منم اينات قداي نورو سايون كا متصحفو فوليوم يتنسا نا ملكي اسمه لا تيسمو ترغم براسو ملك تنياي مالتنو كزيه يتنسى من الوات اندهم انده ميل حساب الله سوو بالماد يسات او سمنو ملك تنيا سلوهونا يميلم الله يتسعف بتجيزين بتعم وسعينو زاري ما نساو نگر بدم مسارتي زن اندن نگاقر زي ابزاو نيو چاچو تاق الله چوبي يندم ما سوو زيابير عملاك بنبياتو اف ينگر نبر بغزوت سلمستت تزوية تلالفة سلالو اكزيابير عقباب سلالو هنا منغد اندى عدتك علي بنبياتو عف ليمت عسلالو نگر ينناقر نبر ماشي ياهولو نگر اوفرنايت متى سميت افانج كامركم سلام ملسين نگر نبر تاستاوسون دونا إساياس عربامس كان يجو لياس كوت لكيروس ناونتم يبابيلو منغست بفارسن ناميدون بتشنف ماغست እግዚአብሔር አምላክ የቄሮስን መንፈስ ቀሰቀሰ ቄሮስ የራሱ ፖለቲካዊ ጉዳይ ሊኖረው ይችላል ግን እግዚአብሔር አምላክ ነው ይሄን ከጀርባ ኦርኬስትሬት ያደረገው ቀሰቀሰ ጉዞ ተደረገ የመጀመሪያው ጉዞ በካህኑ ኢያሱና በሰለተ ልጅ በዘሩባቤል አማካኝነት ነበር ሁለተኛው ጉዞ በዋናነት የሚጠራው በእዝራ አማካኝነት የተሐድሶ ነገር ያዘ ነው ሶስተኛው ጉዞ ደግሞ 445 ዓመተ ዓለም አካባቢ የፈረሰውን ቅጥር የመስራት ከነህሚያ ጋር ያለው ጉዞ ነው نامن آل بات سنتوچ اندام تاستاوو سوبالاكم لهميا لنگو سو بنگر گيزي كان قطرو اللات نبر ملس هالو بلو سو يان يمسل بنزاك انات يا گمب تسرتو يفرسو نگر تسرتو يا ملکام نگر تکاناو نو بال لبت ساعت اندك اترو ودا نگو سو سيهيت تنش يهون يهون نگرش تفترو تولك اللك ሐዋላ ከፈ ለከኛ የሆነው አምልኮ እየቀረ ከእግዚአብሔር ጋር የነበረው ግንኙነት ስምም የነበረው ነገር እየቀረ እየተበላሸ መጣ እና እንግዲህ በዚህ ጊዜ ነው መልእክተኛው እግዚአብሔር አምላክ የላከው እኔ አንድ ነገር በእናገር ደስ ይለኛል ከዚህ በኋላ ትንሽ ነገር ብቻ ስለምናገር በዚህ ጊዜ የተፈጠረ ሶስት መሰረታዊ ነገር ነበር አንድ ምንድነው ይሄ ህዝብ ይሄ የኪዳን ህዝብ የሚኖርበት ቦታ كهند اسكا ايتوبيا متو حيا سبات اگر يمياست دادر نگوس بمي گزاو با اند تلك سيستموست يهونا اند گزات مسلوال گنو كو يكي دان هزبنو گنو كو يك زيابير آجند يهل بتروك اتا يبتنو گن بهوانا تاريك اگات عمي بمي مسل با تلك گزات است اند يتا اند نش گزات نگر مسلوال يا بچار اللم بنا حاگي بنا زكاريا سينگر ينبرا تنبيت بمولو يتال يميل حزبو ترتر غفتو تال اي فتسن مندي يتال اكزيابير يتناقرو يتال اكزيابير ياورراو يميل تياكي بتام حزبو لاي يمتا سوستن يارمو اكزيابير تلقو فرسنا بحرنا فرسنا فرسن يون ياسر ببحر لاي يتال يئرتران بحر يكفل سلاسة عند نغستاتن دل يادر رغ ياريكون بچوهت يناد تلقو اكزيابير سيل سيت ارا يكرم ازو at some point املاك مساي نغستات اي اندن ابو كدن اصور اينت اي نا وجن برغبا
እንዶ ቀጥታ ቀጥታ አወዳድረው ባይሆንም አምላክ ማን ነው አይነት ይሄው የፈለገውን የሚያደርግ ይሄው ያሻውን የሚፈጽም ይሄው የወደደውን የሚያደርግ የታለ ትልቁ እግዚአብሔር የታለ የተፈራው እግዚአብሔር የታለ አባቶች የነገሩን እግዚአብሔር ከዚህ ተነሳ ቀደም ያልኳችሁ በጣም ብዙ ነገሮች ተፈጠሩ የኔ ያላት ቤተክርስቲያን ቤተክርስቲያኔ የኔ ያላት ቤተክርስቲያን ዛሬ በአንድ ትልቅ ፖለቲካዊ ማህበራዊና ኢኮኖሚያዊ ትልቅ ሲስተም ውስጥ ይሁንሽ ተቋም ነገር መስላለች ባትሆንም ቅሉ የሆነ አንድ በሰብአዊነት ሽፋን የሚንቀሳቀስ አንድ ድርጅት የፈለገውን ነገር አምጥቶ ሊጭንባት የሚታገላት በአለም አቀፍ ደረጃ ነው ማለት ወይ የሆነ አንድ ሰው እንደፈለገ ሊዘጋት ሊከፍታት የሚታገላት አንዲት ተቋም መስላለች ባትሆንም ቅሉ ከቀድሞ ታሪክ ጋር ያዛመዳችሁልኝ ነው ሁለተኛ እንደ ግልም እንደ ቤተክርስቲያንም እንደ አገርም ሲነገሩ የነበሩ ትንቢቶች የታሉ የሚል ትውልድ ማአት የታል በጥቁር የተነገረው የታል 80 ክረምት ላይ የሰማ ነው የታል በትልልቅ አደባባዮች ላይ የታወጀ የታል ያ ሁሉ የተነገረ የሚል ጥያቄ ዛሬ የእውነት በግልም እንደ ማህበር ማል የታል የሰማነው መልእክት የታል ባክሮስ ነው ምናገረው አንዳንዶቻችን እኮ ምን ከመሰለ ኮንፈረንስ ሸሚዛችንን ቀደን ገና ላባችን ሳይደርቅ እኮ ነው ታክሲ እየጠበቅን የታል ምንለው አለ ብዙ ጥያቄ የታል የሚል ጥያቄ የታለ ወራህኝ የሚል ጥያቄ ዛሬም አለ ትንሽ ያዛመደ እንደዴ ነው ሶስተኛስ ትልቁ እግዚአብሔር ኃያል እግዚአብሔር ሞትን ድል የነሳው ይያለ ዛሬ ግን ግራ ያጋባል ገንዘብ ያለው አንድ ሀገር ይመስላል አምላክ የኒክለር ቁልፍ እጁ ያለ ሰው እኮ ነው ተናገረ ሲባል ዜና ተሯሩጠንም እናየው የታለ ትልቁ እግዚአብሔር የታለ ኃያሉ እግዚአብሔር ከልዕለ ኃያላን አገር በላይ የሆነው የታለ እግዚአብሔር አንድ አገር የልዕለ ኃያል አገር መሪ መግለጫ ሊሰጥ ነው ሲባል እኮ ድፍን ዓለም ትንፋሹን ሰብስቦ ነው የሚሰማው እና ትውልዱ ግራ ይገባል አንድ የሆነ ሆሊውድ ውስጥ ያለ ሰው ገንዘብ ያለው ሰው እኮ ነው አምላክ እየመሰለ ያለው የቃሉ አምላክ ምልበትን ንጽጽር ተረዱኝ ምልበትን መንፈስ ክብር ለኢየሱስ ይሁን አሜን ከዚህ የተነሳ ዛሬም ብዙ ውልክፍክፍ ያለ ነገር ያለ ይመስላል በዚህ ጊዜ ነው እግዚአብሔር አምላክ መልእክተኛውን የላከው እና ህዝቡ ከእግዚአብሔር ጋር እያወራ አያወራ ህዝቡ ከእግዚአብሔር ጋር እየተነጋገረ አይነጋገርም ለምሳሌ ዛሬ አላነሳው እግዚአብሔር አምላክ ይመጣና ወድጃችኋለሁ ይላል ሲል አሜን አይሉ ወድጃችኋለሁ እኛ በምን ወደድከን? አንድም ምንም ያስወደድ ነገር አለ ይመስላል በሌላ አቅጣጫ ደግሞ ብትወደን ኖሮ ይሄ ሁሉ ይገጥመን ነበር ብትወደን ኖሮ ወድጃችኋለሁ ደግሞ እግዚአብሔር ያስረዳል እና ባልወዳችሁ ነው ራሴ አይደለሁ እንደ ያዕቆብን መረጥኩ ኤሳውን ጠላሁ ያልኩት የመረጥኩት ያዕቆብን ነው ብዬ የመጣሁት ራሴ አይደል ሂድና ተመልከተ ኤዶሚያስን እሳፋለሁ እንደዚህ ያደርጋለሁ ሲል ይሳካል ባልወደህ ነው የጠበቅኩ ባልወደህ ነው የጋረድኩ ባልወደህ ነው አባት የሆንኩ ባልወደህ ነው አምላክ የሆንኩ እያለ ያስረዳል ደግሞ እንደገና እግዚአብሔር ይጠይቃል አሁን በደምብ ስሙኝ ንቃችሁታል እናንተ ካህናት ንቃችሁታል የረከሰ ነው ብላችኋል እንደው አንድ ቃል ራሱ ያስፈራኝ ይቀበላችኋል እግዚአብሔርን ማገልገል ከንቱ ነው ብላችኋል ይቀበላችኋል ክብር ለኢየሱስ ናን ቃል ትንቢተ ሚልክያስ ምዕራፍ 1 ቁጥር 10 ላይ ትንሽ ረጋ ብዬ ልናገር ከዛ ስለመንፈጠን እንደዚህ ሚል ቃል አለ ይሄን ከንቱ እሳት እንደው እንዳይነድ ከመካከላቸው አንድ በር ሚዘጋልኝ ሰው ልጣ እንዴት ቢጠላው እኔም ወደው መስዋዕት ይሄ ነው ይላል ጉንድሽ ምታመጡት እውር ምታወጡት ዘለዋ ያለ የነገርኳችሁ ይሄ ነው አባት ኮንኩ መፈራቴ ጌታ ኮንኩስ መከበሬ የታለ እስቲ ይሄንን ስጦታ ውሰድና ለዚህ ለምድር አለቃ ስጠው ይቀበላል
So, here now I'm going to go to the ببيتو وانا نغر يالو انت فطافينا متاجي زو يميطاو نيغا لمندنو اندو ين كنتو نسات ايهنن يمال يقبلو يمال اشتاون مسوات اندو يكنتو سات اندايند برون ميزغالين عند سو لطا ميني يازامدكو سناغر اندزي نو ملو سلو كله ادلم ملو باونتنا بمنفس لميونو نغروچ كله اغزابير يبارك كن عندنا عند كن اغزابير اندزي اندايل اندزي اندايل سغال اونت አንዳንድ የጨረባ ተስካሮች አንዳንድ ጩኸቶች አንዳንድ ግርግሮች አንዳንድ አም ሶሪ አንዳንድ ዳንኪራዎች አንዳንድ ዝናብ ደመና ዝናብ የሌላቸው ደመናዎች ሙቀት የሌላቸው እሳቶች ዓለም ላይ እንኳን ቢታይ የሚያሳፍሩ በጣም የሚያሳቅቁ እግዚአብሔር እንዲል ይሆን እንዶ አንድ ቴክኒሻን ለጣ ሄዶ ባልቦላም ይዘጋል እማላሸተውን አምልኮ ይሄን ማላሸተውን መስዋዕት እንዶ አንድ በሪስ ጋልኝ እንዲህ ብሎ አይነት እግዚአብሔር በሰውኛ ቃል ስገልጠው ይሄ አይደለም ለኔ መስዋዕት ዋና ነው መፈልገው ይላል እኔ ቤተሰቦች ነካርገ ብቻ ልለፍ አቦ ዋናው ይሁነው ለጌታ አሜን የእድሜያችን ዋና የስጦታችን ዋና የኛነታችን ዋና አሜን እንዴም ብሎ አሁን ከጸሎት አንጻር ምን ቦታው ጌታ ከፌስቡክ የተረፈ ከቲክቶክ የተረፈ ከወሬ የተረፈ ከሌላ ነገር የተረፈ እንጥፍጣፍ የሚቀርብለት ቸርች የሚመጣው አበልጅ ጋር ካልተከደ የሆነ ቦታ ከሌለ ስራ ካለ ከሌለ ዝቅ ሆነ የዛን ቀን ቢዝነስ ከሌለ ገበያው ካልደራ ነው እንደሚመጣው ዋናው አይደለም ወይ የድሚያችን ዋና ያገልግሎታችን ዋና የህይወታችን ዋና የስጦታችን ዋና የገንዘባችን ዋና የዝማሪያችን ዋና የጸሎታችን ዋና አምንግዛብይ ጠይቃል ይሁዳ አልታመነም ይላል እዛው አካባቢ ያለ ነው ይሁዳ አልታመነም ምን ሆኖ ነው ያለ የሚገርመውኮ ይሁዳ አልታመነም ሲል እነት አይሉ ማሴ ምን አርጎ አይነት ኮኖ ተሆኑ ናቃችሁት አረከሳችሁ ጥቃላችሁበት እግዚአብሔርን ማገልገልን ይዝም ብሎ ነው አላችሁ ዝምለን ነው ጌታ ያልነው እንዳሻን በሆነን አላችሁ ሲል መቻረከስን መቸጥቃልንበት ይሄው እየሰዋን ይሄው እያነደደን ይሄው ጉንድሽ ያመጣ ስጦታ ያመጣ ጉንድሽ ሚለው ጌታ ነው በርግጥ አልታመነው እንዴት ነው አልታመነው የልጅነት ሚስቱን ይክዳል ይላል ይሁዳ የቃል ኪዳን ሚስቱን የልጅነቱን ይክዳል ዳግሞስ ከእንግዳ አምላክ ሴት ጋር ግንኙነት ይፈጥራል ደሞ እግዚአብሔር ተሰረቀ ይላል አረ ያሁን ይባስ የታግንተን ነው አንተ የምትሰረቀው አስራት ነው እንደዚህ ይያለ ይመጣና በዚህ በ10 በ15 ደቂቃ ማስተላልፋት መልእክት ተስተውሱ ከሆነ ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል ቀደም ጸሎት ላይ ቴዲ ሲያነሳው ነበር እናንተ ያዕቆብ ልጆች ሆይ የጠፋችሁ አይደላችሁም ይላል ለምን ነው እግዚአብሔር አለለወጠ ምን ይያለ ነው የማያጠፋ ሆኖ አይደለም አካሄዳችሁ የመጣችሁበት መንገድ የማያጠፋ ጥርግርግ የማያደርግ ሆኖ አይደለም እኔ አለለወጠ አሁንም ይሄን ሁሉ የምናገረው አሁንም ይሄን ሁሉ በመልእክተኛ የምልከው ተመለሱ ዘንድ አግባብ መስመር ትይዙ ዘንድ ልከኛና የሰመረ ግንኙነት ይኖረን ዘንድ እንጂ እንዳመጣጣችሁ ማሚያጠፋ ነበር እንደ ድፍረታችሁ ልክ ማሚያመጣ ነበር እንደ ሄዳችሁበት መንገድ ልክማ ማሚያጠፋ ያልጠፋችሁት ስለማልለወጥ ነው እናንተ ቤተሰቦች አሁን ስሙኝ እንዲህ እግዚአብሔር አምላክ ተናግሮ ትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል እግዚአብሔርን የፈሩ ሰዎች እርስ በርሳቸው ተነጋገሩ ይላል ማለት ለምንድን ነው ሁሉም ተነጋገሩ ማይለን እንደነነው ከንጉስ እስከ እንስሳ ጾመ ለምንድን ነው ማይለን በእናት እግዚአብሔር እንደዚህ ተናግሮ እግዚአብሔር እንደናንተ ገብታችሁ ይሁት መልክቱን እግዚአብሔር እንደዚህ ብሎ ተናግሮ እግዚአብሔር የፈሩ ብቻ ተነጋገሩ አረ ምን ጉድ ነው አለ አረ ምን ይያለ ነው እግዚአብሔር
ارس فرساتو تنقاقر ارى من يتفترنو من يتكناونن يالو من دنو ميشالو بلو ارس فرساتو تنقاقر سماي الناقو هللويا سماي من دنو ميولو تالالم لكا اغزابير املاك يانن هولو ملكت يتناقر لكا اغزابير املاك بنبيو بكل يانن هولو ملكت ياستلالفا اغزابير اندسا بنبيو ارم ياطفانو منغدو ያልጠፋችሁትን እስላማን ለወጥ ነው አረ ተመለሱ አረ አድቡ አረ ተስተካከሉ ይያለ ለካ ያልሰሙአሉ የፈሩ ብቻ እርስ በርሳቸው ተነጋግ ምን ይሆናሉ ምን ይደረጋሉ ምን ይያለ ነው እግዚአብሔር አሉ ዛሬ እንደታናሽ ወድም ድል እንዳገኘ እንደ እግዚአብሔር ቃል አገልጋይ ምንድነው መንፈስ ውስጥ ያለው ካልከኝ ነው እግዚአብሔር ግድ የሚላቸው ነው ያብዛል بكاتشنيش ملكتي قرشال نورمال ما يهون باچو قد ميلاچو تني سبسب ارا من يهونا نو ميلو ارا من يهونا نو ارا من يتدرج نو ارا اغزابير من ياورا نو بازمتا وسط راسو من ياله نو جيتا تكيت قد ميلاچو تكيت كونسرند يهونو يلوم مالهم بيابزالن جيتا نورمال ما يهون باچو تنش تنكر خالك مرات ارغولين زاري يهود املكو بروجرام بتا ما يهون باچو عندند بمحبر مكاكل ببيتكريستيان مكاكل يميهونو گودايوچ يفيسبوك مالاگچ ما يهون باچو يتيك توك مساق ما يهون باچو يمياماچو لمن ببيته يميلو لمن بمادريا لمن سمه بتطرابت حزب مكاكل يميلو قد يميلو من يهونا لو جيتا يتالله يا مالداو يا نازريتو يسوس يتالله يا مصاف قدسو يا نازريتو يسوس اباطوچ بزيت يتتقل يتققلول اباطوچ بمغاز يتسنطقول ازچ مدر لاي راسو واغا يكفلول بفكره يكنفول يتالله تنش قدمي لوسو تنش مياغبوسو تنش لا اندي انا سيريسلي يا ايه بيتسات بيت عدل انت ميطيق سولي جيتا انا من يهون النو ميل نورمال اسكا ما تشانو ملاغچا من هونو اسكا ما تشانو ممسكر منافرو يا تو غاناو ليونتاچن يتو غانو بغيتا يمهون متاياتشن يتو غانو معزاتشن لمن بني زمن انا انكوان ملو جيزي بسطو اكبابي ملو جيزي اندى سطو مياقو ساوج يمكرو ينبر اندى يشجره بلو اهونا يلونيم لتبالانو ميلوني لكنا شانش عرادة لجنو ميلوني اهون تكيت نگر تناغر ريس اللي اللو انديون زاري قد ميلوسو የሁድ ማለዳ ፕሮግራም ተካፍሎ ወጥቶ ከሰዓት ኖርማል የማይሆንበት ቡና እየጠጣ ከቤተሰቦቹ ጋር መሳበልቶ እኑ አይ እንት ግድ የሚለው የሚያሳስበው ዛሬ አላልፈም ሲሪየስሊ አይበቃም ይሄኮ ህይወት ያለበት መድረክ ይሄኮ ለሁሉም የሚናገርበት ይሄኮ መንፈስ ቅዱስ የሚገዛው ايكو لولو يمي كبربت بمعبر دمو عند الاي هونن سمون كف من نارقبت ايكو يتر ايت بيت عدل ايكو ينين ينك قرشلو تاما سايا نقاك انديتك دسو يند مبلت ما سايبت بتكشنك عالاتنا قد ما يبهونا سبكت انتن ما نو ايكو يوت يمي ورابت يوند موج بيت አንዳለ ጀግና አንዳለ የሚመለክ አንዳለ እድሜያችንን የሰጠነው አንዳለ የተሸነፍንለት አንዳለ የቤቱ ባለቤት ዋው ባክሮት ነው እናገረው ሙሉ ሰው ላይ ሰማኝ ቢችል አላቀም ግን አረ ይሆን አንድ ሰው ደውሎ ምን ይሆን ነው ብሎ በጌታ የሚጠይቅ ጌታ አረ ታላላቆቻችን አራባቶች አረ ምን ይሆነ ነው የሚመክር ምን ሆኖ ነው ዝማሬ እንደዚህ ሆነው
من أنا يعني يا مسألة عقل قلوت بزوجين كج أترأي ترى بزوجين كج ألم ومنجس عفوال تعمتا من أنا نو ملكام نقر إلا مالو تانيم يتال يا مصفرات يتال يا قرما يتال يتال يا أبات وجاج أوتون يونا قد ميلو سو زاري نورمال يعني جيتان تمامي يني متاوت زي بچاسان سمونو نين نما كافل يونا قد ميلو سو انديت نورمال نورمال بكا انتن جراشن سقالن اكو ارا ياسبن دزي سن ناغر يونا چنقت لمطرات كما جمرى تناغر يالو كن يعلن من عون هندو ليلات أنصلو تفل زملو قلات عدلن عند قديم ميلو عند يمي ماكر عند مي ماكر سلزملو سايون بمن فاسوس عند مي ماكر عند مي سألي من جنو جيتا هو يميل كراسو يعلفة كمتشوتو يعلفة تنش ميت من يهونا نو جيتا من يالكنو من يتفتر نو من الدرق يالكن نو What's going on? من يتفتر نو يمي ماكر يمي تأيك يمي تألي إيس نقر تناغر ريلا بك سمو كتدر ربنا يكر عقل قايش كتوالنا يكر وكلا من ناقر هاتشن كالكر يدخم الله أبو سلدكام هذا لما أراه زيك الله شوت بمولو دو لتهت النام سايون يباس كنيني كمهرة توبك أنا منك أطرو يلي اللي أبريا شون منورا كنيون قد ميلوسو كازي سيوة تاهون مسالة يمي أورا قد ميلوسو ونادقن جيتها من إيال توانو بزون قوان تساسة جين قوان بيو من يالن زمن وچولاي نگه وچولاي كنات وچولاي سامنتات وچولاي من يالن جيتان ميت ايك بمهبر ميت ايك عندو لسوسة وچاساي چاچولا بقى زهولك هارات لاي زهولك هارات هامست متاستا وسوكونا ببالاك قدقوتا بلعام هزو اللي رقم وطا نالوان اللتم اللي رقم يوطا اسرائيل مادر يون ديتي عمارنو يالن من ناقرو نو اندازان من ناقرو بالا عندما يهون سيكا باو عند هالسابة متى يبالعام تمهرت من البات رأيي لا يتترسى و تمرته يراسوا يونا يكرم ايهين نبزك اتتها اتاك لنانا قوان شلم بايهون انقدا عملاك ميام الكوسيتوش بمكاكلو نلقا كبتال لقا كبت نفن اسرائيلا يتساك قالت سوهو اللو الدقا بألفو يغرن تكتل اكزيابير قطعو ندده نالا موسيا نقرو كتاعتن ديهون تدرق ليترالي مهابرو لايكو حزن يال لك سونو شماغ اللي أجب أن موسى هلو سايكر دنقوانو في توتو يلق أسا إيتالك أسا نسمعي مدب إيتالك أسا إيتبال إكزيو إيتبال أرى مهرت إيتبال عندو بزي سيتويشن مكاكل ليلة مدامة ويتيزو ودى دنقوانو ليقابو إيكو مالت لترالي ريسا يتشاقر إكزيابر يتقوط أبتن قطع ياي من أين دنزازينو እግዚአብሔር የተቆጣበትን ቁጣ ያያየ መዳማይቷን ይዞ ወደ ድንኳኑስ ሊገባ ፊንሃስ ነው ተቆጣ አንድ ግድ የሚለው ሰው ተቆጣ እንደዚህማ አይሆንም አለ ይሄ ሁሉ ባለበት ሁኔታ ሌላ ለቅጣ አይሆንም አለ ሰይፉን አነሳ በድንኳኑስ እንዳለ አጣበቃቸው ይላል አሁን ባለንበት በዚህ መንፈስና በዚህ ኪዳን ውስጥ ፊዚካል ስለሆነ ጥቃት አይደለም ማወራው ግን ዋሬቨር በማህበሩ መካከል አይደረግም የሚል የሆነ የመንፈስ እሳት ብትጨብጥ የሆነ ምቆጣ አይደረግም እያለው አይደረግም እንደ አጥሪያ እንደ ቤተ እምነት ሌላ ቦታ እንደፈለገ ሊደረግ ይችላል እዚህ ግን አይደረግም ያሻው እንደፈለገ ሊያደርግ የሆነ የሚቆጣ
እንዲህ ያለ ስውር የገባውን የሚቀጣ በጸሎት የሚቀጣ በአምላኩ ጉልበት የሚቀጣ ግድ የሚለው አንድ ሰው ግድ መሰኘት ከሩቅ ሳይሆን ከራስ ይጀምራል። እንት ግድ በራስህም ፍጽይ ብለህ ግድ አትሰኝም። የተቆጣበት ነገር ካለ ስለሌላው ጉድፍ ከማንሳት በፊት ግንዱን መጀመረ ተቆጣተህበት ራስህ አይቀጥልም ይሄ ከኔ ጋር ኖ ከጌታ የተቀበልኩት መንፈስ ዝቅ ማለት ነው ትህትና ነው የሚል ያለ የሚቆጣ ግድ የሚል ማን ነው ነካ የሚያደርግልኝ ትንሽገንም እናገረው ግን አንድ 10 15 ደቂቃ ወስዳለሁ በሰዓቴ ነው ያለሁት አሎ አንዳንዶች ግድ ያላቸው እንደ ዳዊት አይነት ዳዊት ሲመጣ አላማው ምንድነው ሄጄ ጎልያድን ገልብጬ ድባቅ መትቼ ምናም ብሎ ነው እንዴ አይደለም እኮ ምግብ አድርስ ተብሎ ነው እኮ የሚያቆ ጉዳይ የለም ሲመጣ አገር ምድር ጭር ብሎ ምንድነው ጭር ብሏል ምን ጎልያድ ምንድነው ጎልያድ ፍልስጤማዊ በኪዳን ህዝብ ላይ እየወጣ የሚያጓራ ጧት ይታያቸዋል ያስገባቸዋል እንደምንም ተነቃቅተው ከሰዓት ሲመጡ ይታያቸዋል ቻው ማንንም የሚገጥሞ የለም አንድ ትንሽ አንድ ብላቴና ሲመጣ አገር ምድር ሁሉ ዝቅ ብሏል የሰው ልብ ሁሉ ወርዷል ወርዷል የሰው ልብ ሁሉ ወርዷል ምንድነው ግራም ነው ያጋባው ሲጠይቅ ይሄ ነው ይዳርለታል ይላል አይ ኖ አሁን ጥያቄው መዳር ምናምን ሪዋርዱ አይደለም አምላክ እንደሌለ ረዳት እንደሌለ አጋዥ እንደሌለ ደጋፊ እንደሌለ ማን ነው በእስራኤል ቅዱስ ላይ የተነሳው ምን አገባኝ ብሎ አልሄደም ግድ ይለኛል አለ እገጥመው አለ አለ ማንንም እስከሚመጣ አልጠብቅም አለ ግድ ይለኛል ወል የእግዚአብሔር ሐሳብ ስላለበት ነው ትንሽ ግድ መሰኘትን ሰፋ ያያረኩ ለጠጥ ያያረኩ ማካለ ጀርስ አንድ የሆነ ግድ የሚለው ሰው ቢመጣ እንዴት የሚል የእንትን ቁጥር በዛ ኃጢያት በዚህ በኩል ሆነ እንትን እንደዛ ተናፈሰ በዚህ በኩል ገባ በዛ በኩል ወጣ ሲባል እነት ወጣ ይያለ አብሮ የሚያልቅ ሳይው እንዴት የለም እንዴ አዳይ የለም እንደ አጋዥ እከጥመዋለሁ አለ ወው አለኩ አሁን እነዚህ እየሰበኩ ራሱ የሚዋጋኝ ስፒሪት አንቺ ምን ቤት ነሽ የሚል ለራስ ቤት ስንት ጥያቄ አለ የሚል ዝም ብለህ መጫጮ አዳራሽ ውስጥ ሆነ ላበላም ወጥተ ምናም ብሎ እኮ ሊትራሊ አለኩ የሚሞክር ኖ ጉዳይ እኮ የኔ አይደለም ሰልፉ እኮ የኔ አይደለም ያን የሆነ የወጣት ሰውያ አቅሙም የኔ አይደለም ውጊያውም የኔ አይደለም እንዴት ደፈረ በኪዳን አምላክ ላይ እንዴት ደፈረ በኪዳን ህዝብ ላይ እንዴት ደፈረ በእግዚአብሔር ላይ ምናልባት ምልክት ካረገኝ እገጥመዋለሁ ማኮሮዶ ሴፕሬዴቫይ አራንተ ህፃንተው ሰውየውን አላወቅም ወደ 3 ክንድ ነው ወደ 6 ሜትር ምናምን ነው ሰውየው አለባበሱ እንደዚህ ነው ብረት በብረት ነው በምንም ሊገኝም አይችል ታን ተብላቴና ስለማታቆኝ እኮ ነው እንጂ እኮ ታሪክ አለኝ ምናልባት መጽሔት ላይ ያላያችሁኝ ይሆናል እንጂ ምናልባት ዩቲዩብ ላይ ያላያችሁኝ ይሆናል እንጂ የሆነ መድረክ ላይ ያላያችሁኝ ይሆናል እንጂ ታሪክ አለኝሽ ሜዳው ላይ አልታየው ይሆናል እንጂ የጦር ልብስ ለብሼ ሶጣ ስገባ አልታየው ሊሆናል እንጂ እኔ እኮ ታሪክ አለኝ ትናንት በጓይ ስጠብቅ በታማኝነት በጓዳ ገና ያኔ በግበግ ስሸት አንበሳ ይመጣል ድብ ይመጣል እኔ በበቀል ዳላቅ ይዞብኝ ሲሄድ እሄዳለሁ እከታተለዋለሁ አስጥላዋለሁ እና ምን ይያልክ ነው አይ በጓዳ እኮ የሆነ ታሪክ አለኝ የረዳኛል ያገዘኛል እናሳ አረግድ ይለኛል እገጥመዋለሁ
ከናንተ ጋር አዛምጅ አንድ ነጥብ ልጨምር የለህም የሆነ ታሪክ ዘር ባልተዘራበት ደረቅ ምድረ በዳ መጥቶ ወዳጅ አልሆነ የለም የሆነ የተሻገርከው ጎዳ ነው አይነጋም የተባሉ ለሊቶች ሰፈር ነክቶ አላየ አበቃ አለቀ የተባለ ምዕራፍ ኖ ይቀጥላል ብሎ ሰፈር መጥቶ ገልጦ ሊያቀል ሰው ላያቀ ይችላል መጥቶ ምናምን አልተዘገበል ሊሆን ይችላል ማንም በሌለበት ማንም በማያይ ብዙ ነገር ማድረግ እየቻልካ ይሄንን አላደርግም እግዚአብሔር ያያል ብለህ የተውከው የሆነ ታሪክ የለም ሰው የማይቆጥረው ግን ሰማይ የሚያቀው አንተና እርሱ አብራችሁ ወክ ያረጋችሁበት ዛሬ እንዶ ዛሬ ፋስተር ይሄ ነው ጩኸቴ በእውነት አንድ ግድ የሚለው አንድ ግድ የሚለው ስለ ህይወቱ ግድ የሚለው ስለ ቤተሰቡ ግድ የሚለው ስለ ቤተ ስለ አጥሪያው ግድ የሚለው ስለ ቤተ እምነት ስለ አገር ግድ የሚለው ምንድነው እግዚአብሔር የሚል ምን ይያልክ ነው ግን እግዚአብሔር የሚል በአጠቃላይ ስብስብ ሲል አጀንዳው የሆነለት አላማው የሆነለት ደስታው የሆነለት ሐዘኑ የሆነለት ከራሱ ፈቀቅ ያለ የሆነ ነገርማ ይሆናል አለ አንድ ጌታ ብቻውን ተአምር የሚያደርግ ታቦቱ ራሱ ተማርኮስ ቢኖር ሰው ባይኖር በራሱ ዳጎንን የሚያስደፋ አለ ለቤቱ ታማኝ ሆነ አሳልፎ ማይሰጥ ግን ዛሬ ጸሎቴ ትንሽ ነገር ተናግረን ስንጸልይ ጸሎቴ ይሄ ነው በብዙ ሙግት ነው ቅድም እንደተናገርኩት የቀረብኩት ግን ይሁን አንድ ግድ የሚለው አንድ የሚያገባው ዛሬ ማለዳ ራሱ የሆነ ስብከት ብቻ ያልሆነበት ይጨምር አንደኛ ሳሙኤል መጽሐፍ ምዕራፍ 11 ቁጥር 1 ጀምሮ ካስታወሳችሁ የኢያቢስ ገለዓድ ሰዎች አሞናዊና አውስ መጣና ኪዳን ገባለው ከናንተ ጋራት እዚላቹ አለክፍል አሞናዊና አውስ መጥቶ ኪዳን የኢያቢስ ገለዓድ ሰዎችን ኪዳን ከናንተ ጋር ገባለው አላችሁ ግን ኪዳን ስገባ እንደዚህ በዋዛ ሳይሆን ቀኛ አይናችሁን አውጥቼ ነው አላችሁ አቅም የለም ኢያቢስ ገለዓድ ጋር አቅም የላቸውም ታደርገዋለህ አሉት ግን አንደርዋርሰን በአንድ ሰርከምስታንስ ውስጥ ነው አዳኝ ከሌለ በትፍን እስራኤል ታዳጊ ከሌለ ምን ጉልበት አለን ታረጋዋለ ብለው ተናገሩ አሳወቁ እኔ እንደዚህ ልግለጠው ያዳኝ አለ ተዋረድን ያትራፊ አለ ግድ የሚለው ያለ የኪዳን ህዝብ አለቀ ያን እግዚአብሔር አምላክ ሳኦልን ቀስቅሶ ስለነበረ የጌታ መንፈስ በኃይል እሱ ላይ መጣ ነገ ፀሐይ ሳታተኩሳለ እነተም ሄደ ነፃ ወጣቸው እግዚአብሔር ታደጋቸው በሳኦል አማካኝነት ይሄንን ጆይስ የኔ ወንድሜ ስሙኝ ይሄንን ከኛ ጋር ዛምጄ እንደዚህ ነው የምናገረው ይሆነ የትውልድ ጩኸት አይሰማችሁ ይሆነ ያዳኝ አለ የሚል እኮ ወጣቶች ጋር ስለማሳለፍ ይበልጥ ኮንሰርን ይሄ ስለሆነ እናንተ ግን በየፊናችሁ ውስጣችሁ ያለውን ጩኸት ተመልከቱ ይሆነ ግራና ቀኙ ግራ የተጋባ በእናት ስንት ውቀት ያለው ስንት ንጽህና ከኛ የተሻለ ያለው ነገር ግን በሱስ የተያዘ በግብረ ሰዶም መንፈስ የተመታ የተለያየ ጭንቀት ውስጥ ሆኖ ሚስጥሩን የሚያጋራው የሌለ ግን ትልቅ ጩኸት ያለበት ያዳኝ አለ ያትራፊ አለ የታዳጊ አለ ያስመላጭ አለ ዛሬ እንግዲህ ስራውን ጨርሶ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ያንን የማስታረቅ አገልግሎት ኃላፊነት ሰጥቷል ይሆን አንድ ግድ የሚለው በእናት ይሆን አንድ ግድ የሚለው አንድ የሚያሳስበው ከራሱ ጫማ ከራሱ ኮት ከራሱ ወጣ ያለ የሰማይ ጩኸቱ የሆነ የትውልድን ድምጽ እየሰማ የእግዚአብሔርን አጀንዳ ለማድረግ ከራሱ ኮንፈርት ዞን ትንሽ ራቅ የሚል ቢሰደብ የማይጠላ ቢናቅ የማይጠላ የራሱ ነገር ባይመቻች የሰማይ ነገር ይመች እንጂ ግድ የሚሰጠው አንድም ያገባው ኢየሱስ አለ የሚል ያዳነኝ አለ የሚል እኔ በወጣቶች አነሳሁት የኔ ኮንሰርን በጣም እዛ ላይ ስለሆነ ግን የሚመለከ ሆቴል ይያለ በትዳሩም ቸርቹንም በመምራት ሌሎቻችሁም በእያላችሁበት ይሁን ያገባኛል አትልም ጨርስኩ ትንሽ ሰፋ እያረኩት ነው ግድ ከመሰኘት አርጌ ትንሽ ግድ መሰኘትን ሰፋ እያረኩ እንደ ነህሚያ አይነት ነህሚያ ምዕራፍ 1 127 አገር ከህንድ እስከ ኢትዮጵያ የሚያስተዳድር ንጉስ
نقول صار تكساس بعد لبته بدهم كوا بالهم وانه كربنا كوا ينينات نهم يا كوا مقبل أيش قروم نهم يا كوا نروي أيش قروم نهار ما يا كوا يبيت من هامش إيشو يد لبته سلت الله يا الله سونو جن كي يروساليم سوسي متى سؤال اللي ميفل لقوا سونو ميفل لقوا وشرش ديت نشي يروسالي عندت نشي يروسالي عندت نشي كيدان هزف سونامي تا يقاچو ناينا غروتال وي كمركو يتملسوت بمولو بوردت است ناچو كمركو يتملسوت بمولو بوردت است ناچو قطرون فرسوال سيغر مايلم قد نو ميلو كانسر نت نو ميهونو عياله كان يونه كو سبيسفايد يونه تايم يدلو 10 كان منان ادل اسكي ملس عياله كان بغيتا فيت يصومال يصليال يالكسال من قد نو نسحا يغبال مارن يلال حزبون يزو بفيتو يقربال تادغن يلال كراسو يالفه نهميا انجينير نو ندي نهميا كونتراكتر نو ندي شقلايتو نو ندي نهميا كونتراكت نهميا غنبنيا نو ندي شكل منجي عينتو اللي لاي يشلال يتنياو فراش يتاياچوال زاري تاغسوني ني بيت سوج يتنياو فراش يتاياچوال نو نو هاي بكا قد يميل تنش وطا يميل وعلى نغوسو طيقو نهميا منو فيته تقورال انا هون زي بيت يالسو بملو يني فيت يتقور ايتقور اياك من علاوة ميستي وين النادي بينور وديهون ميليوت. زاري ده سيالون يا جل الجلو. أنا عندك عندزي أونلاين أيتهو. بيتس كذا زاري يا ده ليلان. من أما كون في تايتهو. عبر النورن كربت هاتش. نهم يا كون نقص أيتهو. من نو في تتابع قرمينو. لا كبا يكأنو يجنا عنيا لبرنات. عون بزي مكاكل. ما عتنا قرات الناقر. أجاس الله فينا سلتشين. شو متي تأمر اللي. يلي جو تشي قد عندزي درج. نوراين نانترين بزي بتارن نغوسوي نغوسوي اندزي بتفصم نو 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 نهميا يوهنا متعالو قد يالو نغير الله يوهنا يا سماي اجندا تشكمال اندي يالو اوبورتونيتي نهميا سيغطمو اندزي نميلو لاكين بتش يا اباتوچي مقابر ياللبات يروساليم فرسا منو اندسي بلاي بمن قرط بمن طوما بمن لبس بمن مقبات يمربين بمن لداست بمن لكناون بتشالا كني أنت تقف إيه دالو رأي جالو إني متسويج عن جيتا يسوع كريستوس بأكل تغلطو زاري عن زاري ماله ده عندزي يعقل يقول بأكل تغلطو أتا قبش متو أبيت لجي الرشي من لارق بيلش يمت نقرأ علش قد يميل يمنوره مكنيات وانا نقر يتشنف كلت يمسنبته مكنيات على الله وعلنا نقر يمتنا نقر ونقر جيت على الليترالي متو عبيت فتسي سمهو من لاق زبيل بس هون يانو يقلت ويالوت يانا يمت البت يمت نور اللت بتشاس هون يمت موت اللت نقر على عند قد ميلوسو عند مياقة بوسو كراسو ميجمر بيتا كريستيانين يميه أجر يمياي بعالم لا يميهونه ونجر إن ده يدرى جو إن ده مين ملكته يمياي عند مياجا بوس عند كونسرن دي هونه سو إذا نسوب بتكفل ده مال يبلت من يهونه ده من دني كفا من دنو جيتها من يهون من يهون إنه من يتفت أرن ميل إرسبرس يمين ماكر ميز ألي قد يميله يمياس حسبه من أقرأ أشلة جيتها يسوع كريستوس من ذي أصل فول ماتيوس أنجيل مرافع عن كان مولو سبكة بزيلة تناس تيز أكافي يالو زيبو تاله وده بيتم أقدس قبتو شاط وتشن من عمل قلبت وتونا وتوت عصوت تواتش بيتي يسألو تبيت نيتا بال قد يلو الله نان تجن يوم بديوت وشارة قاتشوت شكت أشوب بتنجد أشوب جيتها راسو سويتك قطان دي تالا الله اللهم
እሱ እንደዛ ጠረጴዛውን ያደረገውን እንደዛ ያደረገውን ግድ ስለሚለው ነው አንድ ግድ የሚለው ሰው አንድ የሚያገባው ሰው አሜን በቃ እንደዚህ አይነት ድምጽ ማሰማታችሁ ነው የዛሬ እኔ የመልእክቴ መድረሱ ምልክት ይሁን ግድ የሚለው አይበቃው እስካለን ድረስ ሐዋርያ ጳውሎስ ግድ የሚለው ነው ከትናንት ወዲያ ያነበኩ በጣም ልቤን ሰነጠቀኝ ሁለተኛ ቆሮንቶስ ምዕራፍ 11 ሙሉን ብታዩት ግን ቁጥር 26 ላይ በብዙ መንገድ በፍርሃት በወንዝ ፍርሃት በውስጥ ፍርሃት ስቃይ ነው በን በውጭ ፍርሃት በሐሰተኞት ፍርሃት ኢየሱስ ያሳዝን አጣብቂኝ ውስጥ እንደዚህ በቃ የተቀሰተበት በመንገድ ፍርሃት በወንዝ ፍርሃት በወንድሞች ሁሉ ፍርሃት በውጭ ፍርሃት በከበባ በሙሉ ፍርሃት ይልና እንዴት አንጀትም ይበላ ሰው ነውስ ቁጥር 28 ላይ አሁንም ግን እለት እለት የሚያሳስበኝ ግድ የሚያስብለኝ ያባያ ክርስቲያናት ጉዳይ ነው ይላል ያንተስ ግድ የሚለው ለገላትያ ሰዎች በጻፈው ደብዳቤ ላይ ብዙ ነገር እንዳነሱ አስባለሁ ለገላትያ ሰዎች በጻፈው ደብዳቤ ይሄ መጨረሻ ነው ምንጸልይበት እናንተ የገላትያ ሰዎች ግን ምን ሆናችሁ ነው ቀድሞ እኮ ኢየሱስ በፊታችሁ እንደተሰቀለ ሁሉ ተስሎ ነበር ማነው አዚም ያረጋባችሁ ማነው ዘወር ያደረጋችሁ እነሱ ህግ ጨምረው አሁንም ምጥ አለኝ ይላል ምን አይነት ምጥ እንደገና እንዲሳል ይሁን እስካሁን የተናገርኩትን ነገር በሙሉ ጥቅልል አድርጎ የሚዘጋ የቤቱ ባለቤት በቤቱ ሲደምቅ በህይወታችን ሲደምቅ ባለመብት ሲሆን መናገር መብቱ ሲሆን መምራት መብቱ ሲሆን በቤቱ በቤቱ ጆሲዬ በቤቱ በቤቱ በቦታለት ህዝብ መካከል መናገር መብቱ ሲሆን መገሰጽ መብቱ ሲሆን ያ የተሰቀለው የናዝሬቱ ኢየሱስ እንደገና በትውልድ ልብ ላይ ሲሳል እንደገና ኢየሱስ ሲባል እንደገና አዳኙ ሲነገር እንደገና ዋናው ሲነገር ይሄው መስገይ ፓስተር ዛሬ በጣም ብዙ ነገር ነው የተናገርከው ምንድነው ግድ የሚለው ሰው የሚማከር ሰው በግሉ የሚጸልይ ሰው በጨዋታው መሃል ኮንሰርንድ የሆነ ሰው የማያላግጥ ሰው የሳቁ ምክንያት ያልሆነበት ሰው ኖርማል ያልሆነበት ሰው እንዴ ይቅርታ ጴንጤ ጴንጤ ብቻ የማይጫወት ሰው ቸርች ቸርች የማይጫወት ሰው አገልጋይ አገልጋይ የማይጫወት ሰው መድረክ አማረልኝ አማረልኝ አሙቁልኝ የማይጫወት ሰው የታይታ የታይታ ቴዲ አየኛ ላይኝ ፓስተር አየኛ ላይኝ የማይጫወት ሰው ግድ የሚለው ሰው በሰውኛ ቋንቋ ደስ አለ ፈለከው ምን ይሆንልህ የሚል ሰው ዋናውን ዋና ያደረገ ሰው እንዲህ ሲሆን ምን ይሆናል ይሄው መስገይ እኔ እናቴ እንዲህ ሲሆን ምን ይሆናል ደስ ይየዋ እንዲህ ሲሆን እግዚአብሔር ቸል አላለም ሰማ እግዚአብሔር ሰማ ዛሬ ማለዳ ራሱ ይሄን ሰምቶታል በያስዋል ይሄን ምጥ ይሄን ጩኸት ከምን እንደሆነ ያል ሞቲቭን ሰምቷል በያስባለሁ ሰማ አዳመጠ ከዛስ የመታሰቢያ መጻፍ ተጻፈ እውቅና ሰጠው ሪኮግናይዝ አረገው ከዛስ ምን አለ እንደዚህ አለ እናንተ ስሜን ምትፈሩ እናንተ ግድ ያላችሁ እናንተ ከጎረፈው ጋር ያልጎረፋችሁ እናንተ ለምን ያላችሁ እናንተ ያማጣችሁ እናንተ የታመማችሁ እናንተ ተሰቅዛችሁ የተያዛችሁ ለምን ያላችሁ እናንተ ናችሁ በመሰራበት ጊዜ ገንዘብ የምትሆኑት ብዙ ጊዜ ገንዘብ ማለት እንደ ልብ ከመመንዘር ጋር ነው አይደል ምናየው ዋናው ግን የቃሉ ሐሳብ ከምን አንጻር ነው እታደጋችኋለሁ እጠብቃችኋለሁ እንደ ንብረቴ ሸሽጋችኋለሁ ግን ኦፍ ኮርስ ይሰራብናል ገንዘብ ከዛስ የልዩነት ምክንያት አረጋችኋለሁ ዋው የልዩነት ምክንያት አረጋችኋለሁ በማንና በማን እግዚአብሔርን በሚያገለግለውና በማያገለግለው በሚቀልደውና ልከኛ በሆነ መንገድ በሚሄደው በፍቅር በሚያገለግለውና ማትረፊያ መንገድ አድርጎ በሚሄደው መካከል ምልክት አረጋችኋለሁ የልዩነት
ሁላችንም አንገቶቻችንን ዝቅ እናድርግ።